የሰው ልጅ የፈጣሪውን ቃል ጥሶ ፍጹም ሲወስልት አላህ እዝነቱና ትዕግስቱን ከፍ አድርጎ ያሳያል። የሰው ልጅም ውስልትናውን ድንበር ጥሶ ፈጣሪ ላይ መመጻደቅ ሲጀምር ጅማሬ እንጂ ፍጻሜ የሌለውን የቅጣት አርጩሜ አላህ ያሳርፍባቸዋል። የቅጣቱ አርጩሜ ጅማሬው ይኑሩባት በነበረችው ምድር ላይ ሲሆን፣ ዘላቂው የመቀመጫ ስፍራቸው ግን በማያውቁት ዩኒቨርስ ይሆናል። አላህ የአመፀኛ ህዝቦችን እልቂት ሲተርክልን እንዲህ ይላል፣ ሁሉንም በኃጢአቱ ያዝ ነው ከነሱ ውስጥም ጠጠርን ያዘለ ነፋስ የላክንበት አለ። ከነሱም ውስጥ ጩኸት የያዘች አለ። ከነሱም ውስጥ በእርሱ ምድርን የደረብንበት አለ። ከነርሱ ውስጥም ያሰመጥነው አለ። አላህን የሚበድላቸው አልነበረም፣ ግን ነፍሶቻቸውን የሚበድሉ ነበሩ። ሱረቱ ላንከቡት። አላህ ስብሓነ ወተዓላ ብዙ ትውልዶችን በአመጻቸውና በክደታቸው ከነ ከተማዎቻቸው አስምጧቸዋል። ሳይንስ ይህንንም ሲያረጋግጥ በርካታ ቁጥር ያላቸው በዓለማችን የነበሩ ከተማዎች ከብዙ ሺህ ዓመታት በፊት በባህር እቅፍ ውስጥ መግባታቸውን ያትታል። በቅርብ ጊዜ በወጣው የሳይንስ ጥናትም በድሮ ዘመን አንዲት ከተማ ባህር አጥለቅልቋት ቅሪት የከተማይቱ ህንጻዎችን በአትላንቲክ ኦሽን በሚገኘው በባልቲክ ባህር ውስጥ መገኘቱ አመልክቷል። የዚችን ከተማ ጥናት ያካሄዱት ተመራማሪዎችም የከተማይቱ መጥለቅለቅ ሂደት ሲያትቱ በከተማይቱ አቅራቢያ የሚገኘው በበረዶ የተሸፈነው ተራራ በመቅለጥና የበረዶ ቅላጭም እስከ 200 ጫማ ከፍ ብሎ ከተማይቱን እንዳጥለቀለቀ ጥናታዊ መረጃዎችን ያመለክታል። አሁን ላይ የተመራማሪዎቹ ግምት እንደሚያመለክተው በበረዶ የተሸፈኑ ተራራዎች ምድር ሙቀት ሲጨምር እየቀለጡ ከዚህ በፊት በባህር ማዕበላት የሰመጡና ቅሪታቸው በባህር የሚገኙ የጃፓን የባህር ዳርቻዎች፣ የሊባኖስ፣ የፊልስጢን፣ የቀደምቱ አሌክዛንድሪያ የባህር ዳርቻ ከተማዎች ባህሩ ጉያ ውስጥ እንደገቡ ሁላ የተቀየረው የባህር ዳርቻ ከተማዎችም እንደሚያጥለቀልቁ ያሳያል። በሌላ የዓለማችን ክፍልም በብዙ ሺህ ዓመታት በፊት ባህር ያሰመጣቸው የዓለማችን ከተማዎች አሁን ላይ መገኘታቸውን ተመራማሪዎቹ በፎቶ አስደግፈው ያስቃኙናል። በህንድ ውቅያኖስ ዳርቻም አንዲት ከተማ ከ9500 ዓመት በፊት የጠለቀች ስትሆን ቅሪት የከተማይቱም አካል በባህሩ ግዛት ላይ በምርምር ተገኝታለች። በጃፓን የባህር ዳርቻ ውስጥም ሰምጣ በቅርብ የምርምር ጥናት የተገኘችው ከተማም ከና ማልክቶቿ በባህር ውስጥ በመገኘቷ የምርምር ክፍሉ ያትታል። ሌላኛይቱ ከተማም በሰሜን አሌክዛንድሪያ በሜዲትራኒያን በባህር ውስጥ የተገኘች ስትሆን የጠለቀችበትም ከ1500 ዓመታት በፊት መሆኑን ተመራማሪዎቹ እየተነበዩ በከተማይቱ ህንጻዎች ውስጥ በርካታ አማልክት መገኘታቸውን አክለው ዘግበዋል። ይህም የሚያመለክተው አብዛኛዎቹ በባህር ውስጥ የሰመጡት ከተማዎች በውስጣቸው በርካታ ከአላህ ሌላ የሚገዟቸው አማልክት መኖሩንና ለመስመጣቸው ምክንያት ይህ መሆኑ ነው። አላህ እንዲህ ይላል፣ ጌታህም ከተሞችን በዋናዋ ከተማ ውስጥ አንቀጾቻችንን በእነርሱ ላይ የሚያነቡ መልእክተኛን እስከሚልክ ድረስ አጥፊ አልነበረም። ከተሞችንም ባለቤቶቿ በዳዮች ሆነው እንጂ አጥፊዎች አልነበረም። ሱረቱል ቀሰስ።